سلام سلام እንዴት ናችሁ? ለዚህ ቻናል ስለሆናችሁ አስቀበል ይባላል። ለዚህ ቻናል ስለ ጤናማ የኑሮ ዘይቤዎችና መላዎች አቀርባለሁ። ዛሬ ልጆች በዲጂታል ስክሪን በሞባይል በቲቪ በጌሞች በተለያየ በቻይልድ ባድ አይፓድ የማንኛውም ታብሌቶች አብዝተው ሲጠቀሙ ስለሚያመጣው የጤና ችግር ወይም በእድገታቸው ላይ ስለሚያመጣው ችግር ነው እና መፍትሄዎቻቸው እናያለን። አብረን አብራችን ከዜሮ እስከ ሁለት ዓመት ያሉ ልጆች በጣም ከፍተኛ የሆነ የእድገት ጊዜያቸው ላሉ ልጆች ይሄ ጊዜ እና እዚህ የእድገት ጊዜያቸው ውስጥ ስክሪን በምንጠቀምበት ጊዜ ሞባይል ሊሆን ይችላል ወይም ቲቪ ላይ ወስዶ ማስቀመጥ ሶፋ ላይ አስቀምጦ ቲቪ መክፈት ሊሆን ይችላል። በእንደዚህ አይነት ጊዜ ላይ ልጆቹ እንዳይንቀሳቀሱ ኖርማሉ ጤነኛ የሆነውን የተፈጠረውን እንቅስቃሴያቸውን እንዳያደርጉ እንከለክላቸዋለን። ልጆች በተፈጥሯቸው ተንቀሳቃሾች ናቸው። መቀመጥ አይወዱም አይፈልጉም። ያንን መሳብ ያንን ማንሳት ያንን መጣል ነው። ከሰባት ወር ጀምሮ እንቅስቃሴ ላይ ናቸው። ያንን እንገድባለን፣ እዛ ውስጥ እንገባለን ማለት ነው። የስክሪን አደገኛነቱ ይሄ ነው። ተፈጥሮ በራሱ አይደለም ስክሪን የሚጎዳቸው፣ በራሱ ስክሪን በማየት የሚጎዳው አይናቸውን ነው። በመቀመጣቸው ግን ጠቅላላ የሰውነታቸውን እድገት ነው የሚጎዳው ማለት ነው። ቴሌቪዥን ወይም ስክሪኖች አይንን ይጎዳሉ። አዎ፣ በርቀት እንዳያዩ ማዮፒያ ይባላል። እንደዚህ አይነት ችግር በጊዜ ገና በ10 ዓመት በ12 ዓመት ከ8 ዓመት ጀምሮ የመነጽር ተጠቃሚ ሊያደርጋቸው ይችላል። ክፍል ውስጥ ሰሌዳም ላይ ይታያቸው ይችላል። ከፍተኛ የሆነ በርቀት ያለማየት ችግር ሊያጋጥማቸው ይችላል። እሱ እንዳለ ሆኖ ከሱ በላይ አሁን ደግሞ እየጎዳቸው ያለው እንቅስቃሴያቸውን በሙሉ የተፈጥሮ ማንነታቸውን ሁሉ ነው የሚያስረሳቸው። ቁጭ ብለው ስክሪን ላይ ከዛ በኋላ መነሳት አይፈልጉም። ስክሪን ላይ ተቀምጠው ሲቆዩ ሌላውን ዓለም አይፈልጉትም፣ መጫወት አይፈልጉም። አሁን ልጅ መጫወት ነው የሚፈልገው። ስክሪን ላይ የሚቆይ ልጅ ግን መጫወት አይፈልግም፣ መመል እውነተኛውን ዓለም አይፈልጉም። ለምን? እዛ ጋር ቀላል ነው። በአይኑ ነው የሚጫወተው፣ በአይኑ ነው የሚያየው። እውነተኛው ዓለም ጋር መጥቶ የሆነ ነገር መገጣጠም እጆቹ አይፍታቱ። ስለዚህ ጠቅላላ እድገቱ ውስጥ ነው ይሄ በስክሪን ታይም የሚገባው ሲበዛ ማለት ነው። በመጀመሪያ ደረጃ መፍትሄው ከዜሮ እስከ ሁለት ዓመት ላሉ ልጆች ምንም አይነት በስክሪን የሚሰራ መጫወቻ አለመስጠት ነው። እንግዲህ ይሄ በዓለም አቀፉ የጤና ድርጅት በWHO ጥናት መሰረት ለልጆቹ እድገት ይበጃል፣ ይሄ ነው የሚሻላቸው ብሎ ብዙ ጥናትን አጥንቶ ባገኘው ውጤት ካለው ጉዳት አንጻር በቃ አትስጧቸው ብሎ ነው የመከረው። በስክሪን የሚሰራ መጫወቻ፣ ቴሌቪዥን ላይ መቀመጥ፣ በሞባይል መጫወት የመሳሰሉት በሙሉ እንዳይሰጡ ነው ለወላጆች የሚመክረው ማለት ነው። እኔም ይህንን ለማበረታታችሁ፣ ምክንያቱም ልጆቹ ሲጫወቱ ጨዋታ እየወደዱ ይሄዳሉ። ቴሌቪዥን ከዛ ለነሱ ምንም ማለት ነው። ብዙ ቴሌቪዥን ላይ ደግሞ ሲቆዩ ጨዋታ እየጠሉ ይሄዳሉ። ስለዚህ ይሄ ነው አጠቃላይ እድገታቸው ነው። አይን ብቻ አይደለም፣ ጠቅላላ እድገታቸው ውስጥ ነው የሚገቡ እና ለዚህ ነው ከዜሮ እስከ ሁለት ዓመት መፍትሄው አንድና አንድ ነው አለመስጠት። ከዛ ልጆቹ አክቲቭ ይሆናሉ፣ ይጫወታሉ። ሲጫወቱ አእምሯቸው ያድጋል። ስፒች ንግግር የሚማሩበት ቋንቋ የሚማሩበት የአእምሯቸውን ክፍል አክቲቭ ይሆናል። ሰውነታቸው አክቲቭ ሲሆን አብሮ እና በሁለት ዓመታቸው መናገር ይጀምራሉ። እዚህ ጋር በሁለት ዓመት የማይናገሩበት ሌሎች ምክንያቶች ሊኖሩ ይችላል። ከስክሪን ጋር ያልተያያዘ በዘር ከሴቶች አሁን ከወንዶች ይልቅ ሴቶች ቶሎ ይፈታሉ። ይሄ እንዳለ ሆኖ እኔ አሁን ግን መናገር የምፈልገው ከስክሪን ጋር በተያያዘ እናንተ ወላጆች እችን እርግጠኛ እንድትሆኑልኝ። ይሄ ነው እንግዲህ ለዛሬ ያዘጋጀሁላችሁ። በሌላ ርዕስ እና በሌላ ፕሮግራም ደግሞ
ሪላክስ እስከምንገናኝ ድረስ ደህና ሁኑ።